ሰላም ሰላም ጋይዞች እንዴት አላችሁ? ተስፋውን ተረፈ ነኝ። ዛሬ ይዤላችሁ የመጣሁት ነገር እንግዲህ እንደምታዩት ማለት ነው፣ በመጀመሪያ አስክሪኑ ላይ እንደምታዩት ቡት ዲቫይስ ኖ ፋውንድ ይላል። እንግዲህ ምንድነው አሁን ኮምፒውተርን ማለት ነው እንግዲህ አጥፍቼ በማበራበት ጊዜ ቡት አያደርግም ማለት ነው። እንግዲህ ስልካችሁን አጥፍታችሁ ስታበሩት የሆነ ሳምሰንግ የሚሆን ጋላክሲ የሚሆን ኤልጂም ሲሆን የመጀመሪያው የሚመጣው ማለት ነው ሎጎ አይመጣም። እዛ አልፎም ራሱ ፒሲዩ አይበራም። እንግዲህ የዚህን ችግር ማለት ነው እንዴት እንቀርፈዋለን፣ እንዴት እናስተካክለዋለን፣ እንዴት ፊክስ እናደርገዋለን የሚለውን አሁን አጠር ባለች ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ጋይሶች እንደምታዩት ማለት ነው እንግዲህ ይሄ ቀላል ሲምፕል ወይ ነው የመጀመሪያ ደረጃ ማለት ነው። ይህን ለማስተካከል ማለት ነው እንግዲህ ለማስተካከል ወይም ደግሞ ፊክስ ለማድረግ እንግዲህ የሚያስፈልገን ነገር ዲስክ ነው። እንግዲህ ዲስክ ላችሁ ማለት ነው ማይክሮሶፍት ኮምፒውተር ሲገዛ ማለት ነው አብሮ የመጣው ዲስክ ያስፈልገናል። እንግዲህ ጋይሶች ዲስክ ከሌላችሁም ዲስኩ በጣም ርካሽ ስለሆነ ማለት ነው መግዛት ትችላላችሁ። ስለዚህ ምንድን ነው የማደርገው አሁን እንግዲህ ዲስክ ካለኝ እንግዲህ ኮምፒውተር ውስጥ ከተዋለው ማለት ነው። ይታያችኋል፣ ወጧል፣ ገብቷል። እንግዲህ ከዚህ ከከተትኩት በኋላ ለማስተካከል እንግዲህ ጋይሶች ማለት ነው ቡትሎደሩ ተደምሷል። አሁን ኮምፒውተር ኖርማል ስለማይሰራ ማለት ነው ሁሉን እንደ አዲስ ለማስጀመር ወይም ደግሞ ወደ ነበረው ተግባሩ ለማስመለስ እንግዲህ ይህ ዲስክ አስፈላጊ ነው። ስለዚህ እናስገባና ከዛ በኋላ ጋይሶች ኮምፒውተሩን እንደገና አጠፋና እዛ በኋላ አበረዋለሁ። ካበራሁት በኋላ እንግዲህ አሁን F10 የምትለውን እነካለሁ። F10 ከነካው በኋላ ጋይሶች እንደዚህ ይመጣልኛል። አሁን እንግዲህ ማረገው ምንድነው እንግዲህ ጋይሶች ይታያችኋል፣ እዚህ ላይ ፋይል ስቶሬጅ፣ ከዛ ፋይል ስቶሬጅ ሴኩሪቲ ፓወር አድቫንስድ የሚላል። እንግዲህ አድቫንስድ ጋይሶች ሴኩሪቲ የሚል ገባለሁ። ከዛ በኋላ ሴኩሪቲ የሚል ከገባው በኋላ ሴኩር ቡት ኮንፊግሬሽን የሚለው ገባና ኢንተር እለዋለሁ። ኢንተር ካልኩት በኋላ ኤፍኤስር የምትለውን ይታያቸዋል። ከዚህ ዘ ኦፕሽን ኦን ዲስ ሴታፕ ፔጅ አር ኦንሊ ፎር ዊንዶውስ 8 ማለት ነው ኤንድ አዘር ኦፕሬቲንግ ሲስተም ዘ ሰፖርት ሴኩሪቲ ቡት ይላል። እንግዲህ አሁን እንግዲህ ለእኛ ማለት ነው ብዙ አያስፈልገን። ኤፍኤስር የምትለውን ነካ ከነካን በኋላ እንግዲህ እንደዚህ ይመጣል ጋይሶች፣ ይታያቸዋል ሴኩሪቲ ቡት ኮንፊግሬሽን የሚል ይመጣል። እንግዲህ አሁን ማድረግ የምንገባን ሌጋሲ ሰፖርት የምትለውን እችን ማብራት አለብን ማለት ነው። እችን የቱ ማለት ነው እንግዲህ ይታያቸዋል ዲሴብል ብለዋል። ስለዚህ አሁን እችን ለማብራት እንግዲህ ሴኪሪቲ ቡት የምትለውን እችን ኢኔብል ያለችውን ዲሴብል ካረግናት በኋላ ይኛውን ኢኔብል ማድረግ እንችላለን። ስለዚህ ወደ ታች አረግና ከዛ በኋላ ዲሴብል ይህን አድርጓለሁ። ከዛ እንደገና መልስና ኢኔብል እለዋለሁ። ከዛ በኋላ ሴቭ ለማድረግ ኤፍ10 እንግዲህ አክሴፕት የሚል ይመጣል። ኤፍ10 ስነካው ተስማምቻለሁ ማለት ነው አክሴፕት የሚል ይመጣ። ይህን ካረግን በኋላ እንግዲህ ጋይ ሰዎች መጨረሻ ላይ ማለት ነው ስቶሬጅ የሚለው እንገባለን። ስቶሬጅ የሚለው ከገባን እንግዲህ ስቶሬጅ ኦፕሽን የሚለው አለ። ከዚህ ከዲቫይስ ኮንፊግሬሽን ከሚለው በታች እናደርግና ኢንተር እንለዋለን። ሶሪ ጋይሶች አይደለም ተሳስቻለሁ፣ የመጀመሪያው ነው። ዲቫይስ ኮንፊግሬሽን የምትለውን ከነካን በኋላ ኢንተር እንለዋለን። ከዛ ጋይሶች ይታያቸዋል እንግዲህ አሁን እንግዲህ ይህን ብልሽት ማለት ቴክኒኩን ለማስተካከል አንደኛውም ዘዴ ሞክሬያለሁ። እንግዲህ ኢኔብል ብየዋለሁ ሌጋሲ ሰፖርት የሚለውን። ሁለተኛ ደግሞ እንግዲህ የፋይሉን የማስተካከያውን ምንጭ የት ልውሰደው የሚለው ነገር መጣልን። አሁን ሲዲ ሮም የምትለውን እናደርግና ጋይሶች ኢንተር እለዋለሁ። ሲዲ ሮም ሶሪ ጋይሶች እዚህ አይደለም ኮንፊግሬሽን ሲዲ ሮም ኢንተር ይሄ አይደለም ጋይሶች ሶሪ። ኤፍኤስር ብዬ እወጣለሁ፣ ኤስኬፕ ብዬ እወጣለሁ። አሁንም ባክ አደርገዋለሁ። ከዛ በኋላ ቡት ኦርደር ይታያቸዋል፣ እዚህኛው ነው ማለት ነው። ባክ አድርጌ እንደገና ላሳያቸው ጋይሶች፣ እዚህ ይታያቸዋል። ቡት ኦርደር የሚለውን እነካ ኢንተር ካረኩት በኋላ እዚህ ላይ ዩኤስቢ፣ አሁን ዩኤስቢ አይደለም የሚያገናኙት፣ ዩኤስቢ ሃርድ ድራይቭ ይህም አይደለም። ስለዚህ ዩኤስቢ ኤፍ ሉፒ ሲዲ የሚላለ እንግዲህ ጋይሶች፣ ይህ ሁለተኛው ማለት ነው። ከዛ ካረግነ በኋላ ኢንተር አደርገዋለሁ። ከዛ በኋላ ሴቭ ለማድረግም እንግዲህ ኤፍ10 የምትለውን እንነካለን። ኤፍ10 ክሊክ። አሁን ጋይሶች እንግዲህ እንደዚህ መጥቷል። ከዛ በኋላ ፋይል ከሚለውን መጣና እንግዲህ ሴቭ ቼንጅ ኤንድ ኤግዚት የምትለውን እንነካለሁ። ኢንተር ብለዋለሁ።
አሁን የስ የሚለው መጣ አሁንም ኢንተር ዋለው ጋይሶች እንግዲህ አሁን ቡት ሎደር እየጀመረ ነው እንግዲህ የሚመጣውን ነገር አብረን እንከታተለው ጋይሶች አሁን እያጠነጠነ ነው እንግዲህ እየጀመረ ነው እንደ አዲስ ኦኬ ፒሲ እየጀመረ ነው ኦኬ ጋይሶች ይታያችኋል ቱ ቼንጅ ዘ ኦፕሬቲንግ ሲስተም ሴኩሪቲ ቡት ሞድ ኢዝ ፔንዲንግ ፕሊስ ኢንተር ዘ ፕሬስ ኮድ ዲስፕሌይ ይላል እንግዲህ ጋይሶች እንግዲህ አስፈላጊ አይደለም እዚች ላይ እንግዲህ አሁን ወደም ታስፈልገን ነገር ይታያችኋል ኦፕሬቲንግ ሲስተም ቡት ሞድ ቼንጅ ይላል እንግዲህ 012 አሁን መንከት የሚገባን 8406 በእያንዳንዱ ኮምፒውተር ቁጥሩ ይቀያየራል ጀስት ማለት ነው የተጻፈልኝ አሁን 8406 አርጌ ኢንተር ለዋለሁ ስም እንዴት ይታያችኋል ጋይሶች 8 ላው 406 ካረኩ በኋላ እዛ ኢንተር ለዋለሁ ጋይሶች 8406 እዛ በኋላ ኢንተር ጋይሶች እንደዚህ እንግዲህ ቡት ሎደሩ ፊክስ ተደረገዋል አሁን ኤም ኮምፒውተር ማለት ነው ኖርማል ይገፍታል ኖርማል ይሰራል በማብራ በማጠፋበት ጊዜ ከአንድ ፔጅ ላይ ማለት ነው ስታክ አያደርግም እንግዲህ ኖርማል ይሰራል ፎርማ ቡት ሎደሩ ችግር የለውም ማለት ስታክ ነው ያም ሆነ ጋይሶች እንግዲህ ኮምፒውተራችሁ ማለት ነው እንግዲህ በምትገዙበት ጊዜ ሲዲ ማለት አብሮ የሚመጣው ሲዲን ጠብቁት ከለላችሁ ማለት ነው ገዝታችሁ አጠገባ ኑሩት አንዳንድ ኮምፒውተር በሚበላሽበት ጊዜ ሶፍትዌሩ አልሰራም በሚል ጊዜ እንግዲህ ሊያስተካክለው የሚችለው ወይም ደግሞ የነበረውን ኖርማል ፕሮግራም ሊመልስ የሚችለው ሲዲ ወይም ደግሞ ፍላሽ ካርድ ብቻ ነው ጋይሶች እንግዲህ የዛሬ ቱቶሪያል ይህን ይመስላል እንዴት ፊክስ እንደሚደረግ ቡት ሎደር ኖት ፋውንድ በሚልበት ጊዜ አጥሪያልሽ ፍራያል አቅርቤላችኋለሁ ጋይሶች እንግዲህ ይሄን ይመስላል አሁን ሲከፍት ላሳያችሁና ጋይሶች ቪዲዮን ጨር ቪው ቱቶሪያልን ዛሬን ጨርሻለሁ አሁን እንግዲህ ያጠነጠነ ነው መጨረሻውን ላሳያችሁ ጋይሶች ሰስፔንስ ሆናችሁ እንዳትቀሩ ማለት ነው ኦኬ ያጠነጠነ ነው ትንሽ እንጠብቀው ትንሽ ሰከንድ ማለት ነው እንግዲህ ጋይሶች አሁን አዩላችሁ ጋይሶች ሰርቷል እንግዲህ አሁን የመጀመሪያው ፔጅ ከመጣ እየተበከ ነው ጋይሶች እንግዲህ ይሄን ይመስላል ይታያችኋል ቀደም ያንብኛለ ፔጅ ማለት ነው እንብኛለ እንትል እንግዲህ ፒሲ ቡት ሎደር አልሰራም ያለ ፒሲ አሁን ኖርማሊ ሰርቷል እንግዲህ አሁን የመጀመሪያው ፔጅ እንግባ ባይ ዘ ወይ ጋይሶች እንደዚህ ማረገው ይታያችኋል የሆነ ፓስወርድ ጀስ እንደ ፓስወርድ ነው እንግዲህ ኦኬ አትከል ሚ እንደ አዲስ ለ ኦኬ ጋይሶች እንግዲህ እንደዚህ መስላል ፒሲያችሁ ማለት ነው እንዳሳያችሁ ቦ አልሰራም አልከፍትም ቢልን እንዳሳያችሁ በቀላል መንገድ ማስተካከል ይችላልላችሁ ኢትስ ሶ ሲምፕል በጣም ቀላል ነው እንግዲህ ሰብስክራይብ ክሊክ ላይክ ሰብስክራይብ አድርጉ እንግዲህ ለሌላውም እንዲደርስ ማለት ነው ሼር አድርጉ ጋይሶች አመሰግናለሁ ስለተከታተላችሁኝ ተስፋውን ተረፈ ነበርኩ ባይ ባይ ያለው በሌላ ቪዲዮ እስከምንገናኝ